በተፈጥሮ የሚገኝ የደመና ክምችትን ወደ ዝናብ የመቀየር ቴክኖሎጂን በርካታ ሀገራት ተግባራዊ ያደረጉ ተጨማሪ የዝናብ ውሃ የማግኛ አማራጭ አድርገው ይጠቀሙበታል። ለመሆኑ ደመናን ወደ ዝናብ የመለወጥ ቴክኖሎጂና ሳይንስ ምን ማለት ነው? እንዴትስ ይተገበራል? ቴክኖሎጂው ባጭሩ በቂ ንጥረ ነገር የመሰባሰቢያ ንጥረ ነገር በደመናዎች ውስጥ ከሌለ ደመናው ሆኖ ይቀራል፣ ወደ ዝናብ አይቀየርም። ስለዚህ ተጨማሪ ንጥረ ነገር ወደ ደመና በማስገባት ክብደት የሌላቸው የሚንሳፈፉ የውሃ ነጠብጣቦች ሰብሰብ ብለው ወደ ዝናብ እንዲቀየሩና ክብደት ኖሯቸው እንዲዘንብ የሚያደርግ ቴክኖሎጂ ነው። በሳይንስና ቴክኖሎጂ ከተሰራው ይልቅ ብዙ ያልተሰሩ ጥበቦች እንዳሉ ባለሙያዎች ይገልጻሉ። ኢትዮጵያም ከቅርብ ጊዜ ወዲህ በኢንፎርሜሽን ቴክኖሎጂና አርቲፊሻል ኢንተለጀንስን ጨምሮ በሳይንስ ላይ ልዩ ትኩረት በማድረጓ ይህን የደመና ክምችትን ወደ ዝናብ የመቀየር ቴክኖሎጂን ወደ ሀገር ውስጥ በማስገባት ሙከራ አድርጋለች። በዚህም ተስፋ ሰጪ ውጤት መታየቱን ጠቅላይ ሚኒስትር ዶክተር አብይ አህመድ ገልጸዋል። ዓለም ላይ ያላቸውን ደመና ወደ ዝናብ የሚቀይሩ ሀገራት በጣም ጥቂት ሀገራት ናቸው። እኔ ሴክተር ውስጥ ትንሽ ስለማቅ መቼ ኢትዮጵያ አይዋለው ብዬ ከመቀናበት ነገር አንዱ ይሄ የተከማቸ ደመና በተመረጠ ሁኔታ ማዝነብ መቻል ነበር። ይሄ ምስራች ነው። ኢትዮጵያን ካፓሲቲ መስርታ ባለፉት ሳምንታት በሰሜን ሸዋ በጎጃም ያያችሁት ዝናብ የተፈጥሮ ሳይሆን እኛ ያዘነብነው ነው። ሳይንስ አንድም መፍጠር አንድም የተፈጠረውን ተጠቅሞ የሚፈልገውን ጥቅም ማስገኘት እንደሆነ የተፈጥሮ ሳይንስ ሊቃን ይገልጻሉ። ደመናን ወደ ዝናብ የመቀየሩ ቴክኖሎጂ በሀገር ውስጥ ወን ለማድረግ ሰፊ ጥናትና ምርምር መደረጉን የነገሩን ባለሙያው ሙከራው የተከናወነበትን መንገድና አካባቢዎችንም ጠይቀናቸዋል። ከአዲስ አበባ እስከ ሻውራ እስከ ወልዲያ ባለው ኮሪደር ነው። ምክንያቱም ይህን ስራ ለመስራት በከባቢ አየር ውስጥ ያለው ደመና ባህሪውን በዝርዝር ማወቅ ያስፈልጋል። ሙከራዎች አድርገናል። ሙከራ ያደረግነው በአየር በረራ ኬሚካሎቹን በመርጨት ነው። በረራው ከአዲስ አበባ ኤርፖርት ተነስቶ ወደ ባህር ዳር አቅጣጫ ነው የበረረው። ሁለት ሙከራዎችን አድርገናል። እንግዲህ ራዳር፣ ቅድም እንዳልኩት የአየር ሁኔታ መከታተያ ራዳር በእለቱ ባደረግናቸው በረራ ባደረግንባቸው እለታት ያሳየን ለመዝነብ አቅም ያላቸው ደመናዎች ላይ ሙከራ አድርገን በዛው ውጤታማ እንደነበረ አረጋግጠናል። የደመናን ክምችት ወደ ዝናብ የመቀየር ቴክኖሎጂን ሀገራት እንዳላቸው አቅም በተለያዩ መንገዶች ሊከወን ይችላል። የኬሚካል ርጭት የማከናወኛ አማራጮች ምንድን ናቸው? በአንድ ቦታ የተከማቸን ደመናስ ወደ ሌላ ደረቅ ቦታ ማዛወር ቴክኖሎጂው ይፈቅድ ይሆን? ለባለሙያው ያቀረብንላቸው ሌላኛው ጥያቄ ነው። ደመናውን ወደ ሌላ ቦታ መውሰድ አይቻልም። ኬሚካሉን ደመናው ጋር ለማድረስ የተለያየ መንገድ ይጠቀማሉ ሀገሮች። በሮኬት የሚተኩሱ አሉ። በአውሮፕላን ደመናው ስር በመብረር ከደመናው በላይ በመብረር ይፈጸማል። ከመሬት ደግሞ በጭስ መልክ እና አልፎ አልፎ ደግሞ በድሮንም ይሞከራል። እኛ አሁን በዚህ ኤክስፐሪመንት እያደረግን ያለነው ከመሬት በግራውንድ ጄኔሬተር እና በአውሮፕላን በመብረር ነው የምንሞክረው። በሂደት በድሮንም የተሻለ ልምድ በሀገራችን ስላለ እሱንም እንሞክራለን። ተራራማ ሀገር እንደመሆናችን መጠን በሀገራችን ብዙ ተራራማ አካባቢዎች በደመና ተሸፍነው ዝናብ ሳይዘንብ የሚቆይባቸው ጊዜዎች ያጋጥሙናል። ስለዚህ ይሄ ጥሩ እድል ነው ለእኛ ከግራውንድ ጄኔሬተር አነስ ባለ ወጪ ይህንን ለመሞከር ጥሩ አጋጣሚ ነው። የዓለም የምርምር ዘይቤ ወደ ሳይንስና ቴክኖሎጂ የሚመራበት ጊዜ ላይ በመገኘታችን በዚህ ዘርፍ ውስጥ ተዋናይ ሆኖ መገኘት በብዙ በጎ ጎኑ ይገለጻል። ደመናን ወደ ዝናብ የመቀየር ቴክኖሎጂን ፋይዳውን ለመግለጽ ተጨማሪ የዝናብ ውሃ ማግኘት ለግብርናው የሚሰጠውን ጥቅም መመልከት በቂ ምላሽ የሚሰጥ ነው። ለምሳሌ በግብርና ብንወስደው አንዳንድ የክረምትም የበልግም ወቅት እንበል በመሀል ሰፋ ያለ ዝናብ ማይታይበት ደመና እያለ ዝናብ ማይታይበት ጊዜ ካለ ያንን በማዝነብ የአዝርትን የእድገት ሂደት የተሟላ እንዲሆን ማድረግ ይቻላል። የግጦሽ መሬት እንዲሳካ እንዲሟላ ማድረግ ይቻላል። የውሃ ክምችት የከርሰ ምድር የሚሆን የውሃ አካላት ተጨማሪ ውሃ እንዲያገኙ ማድረግ ይቻላል። ይሄ ማለት ያው ብዙ ጠቀሜታ አለው። ውሃ የሁሉ ነገር መሰረት ስለሆነ ተስፋው እንግዲህ ወደፊት ይህን ቴክኖሎጂ ማስገባት በራሱ ቀላል ነገር አይደለም። በሀገር ውስጥ ሙሉ በሙሉ ሊተገበር የሚችልበትን አማራጭ በመሄድ የበለጠ ውጤታማ በማድረግ በሂደት
ጥቅም ላይ ቢሆን ለሀገራችን እድገት ወጽግና አስተዋጽኦ ይኖራል የሚል ጥሩ ተስፋ ነው። እናም የዚህ ቴክኖሎጂ ቀጣይ ተስፋ የት ይደርሳል? ይሄን የሚመረው ጥምረት ያስቀመጣቸው ቅዶች ምን ይመስላሉ? አቶ ክንፈ ኃይለ ማርያም ምላሽ አላቸው። ሐሳቡን በመመንጨትና አቅጣጫ በመስጠት መመሪያ በመስጠት ክቡር ጠቅላይ ሚኒስትሩ ናቸው ይሄን የሚመሩት። ግን እንደ ተቋም ደግሞ የቴክኖሎጂና ሳይንስ ቴክኖሎጂና ኢኖቬሽን ሚኒስቴር ያስተባብራል። ቅድም የተቀስኳቸውን ተቋማት ያዘ ቡድን ወደ ተባበሩት የአረብ ኤምሬት ሄዶ ነበረ። እዛ አጠቃላይ ሂደቱን ባይን በተግባር አይቶ ልምድ ቀስሞ መጥቷል። ያው ቲም ያለበት ግብረ ኃይል ነው ይሄንንም ሀገር ውስጥ የሚካሄደውን ፕሮጀክት የሚያስኬደው። ስለዚህ ልምድ ወስደን መጥተናል። ደመናውን አንፈጥርም እኛ በተፈጥሮ ያለውን ደመና ስለሆነ የምናበለጽገው የደመና ሁኔታውን እያየን በቀጣይ በርከት ያሉ እስከ 40 የሚደርሱ ኤክስፐሪመንቶችን ነው የምናካሄደው። ይህን ቴክኖሎጂ ተግባራዊ በማድረጉ ስራ የተለያዩ ተቋማት በልዩ ልዩ ኃላፊነት የተቀናጁበት ሲሆን የብሔራዊ ሜትሮሎጂ ኤጀንሲ ከቅድመ ትንበያ ጀምሮ የአየር ሁኔታ መከታተያ ጣቢያዎችን የማዘጋጀት ኃላፊነትን ይዟል።